رحمتو دراسي اسف فغويا تراكي يسينجلج رحمتو مصافو 1981 عام تمرت بماستر ماتميا بيت تتما ود يسغنت ميديا بيت سبوج نو زاري دمو اديس ريزن متنال رحمتو كما جمع رأس كما جرى شهر متعاكشو تكتاتلاتشو دم التودود ملومنا تاتشنو ساقنات ميريان لو داج زمدو تشاكشو شير يادرغاكشو بيت سامن ديونو غابزولن وداتشو فاكداتشو كنياغر سلوناكشو نام سقنالن يان دان دان ديو لايك مادرغون اندات رسو ملكام يزي كفل آن جنبر دمك اتوافزو قلتواك اسكزو يمرابو نارماز تستاكال لج سمايو بدكا ماج ارورو جا تكوتتو قلتو عجواتال مدر يزاقا چانغاتا بدكا كموينو جا تستولان لج يزمنات تبتابوانن ناتو وستوانات دراغما مشت كتكور تاكرو ارماساتن سبابرو هبراك علاماتن بكال تاكللو ينكسي غالوال تورون كتو نغاري تياسمتا ملكاتي ياسنفا ببريتي يغفا باوارا تاورا بساونا بموتر جوت دمقراي والاچو يادي سابا كتما لفويتا يچكول استمسلا لج ندوترو باراتو يارات كيلو اورا منگدوج اوتوموبيلوج كوديو دي يبرفالو ييو غداناوچوم طرزوج بكرنيوش تچنان قوال ارات كيلو كميگنيو يتفطرو ساينس فاكاليتي تماريوج كرات ملس تكيتوچو بوانا ور برافا كبابي سوستنا رات يالغونو كب كب سرتو ياورالو ياوغالو كفيلوچوم كغمباطر لاي تقمطاو ارس برس بتلي ايرس گودايوچ لاي يو ارس برس بتلي ايرس گودايوچ لاي يكراكرالو جولي بارينيزو بياسا بميامراو ادوا گودانا گرانا قني بميگنيوت مگب بيتوچ بونا بيتوچنا شا بيتوچ برندوچ لاي بزو سوچ قومونا تقمطو ጫዋታቸውን ካላፊ አግዳሚ ምልከታ ጋር ያስኪዱታል ሸይና ቡናው ተቀርቶ ለስላሳውና ቢሮው ተከፍቶ ጫዋታውና ሳቁ ደርቶ የሩቅ አይንና ጆሮን ሳይቀር ይስባሉ ለማኙ ሎተሪ አዛሪውና ሱቅ በደረቴው የለቱን የመጨረሻ አጋጣሚና ገበያ ያሻማሉ ለማኙ ራቴና ለሞቼ ሎተሪ አዛሪው ዛሬ የሚወጣ ሁሉም በሚያመቸው አንጀት ያራራል ያጓጓል يسبال بميلو زي ما نكرارو بجيك جاكي ورقاتو جن بكيسو جو عجقو تاتونو ودمي ربطاق تاجاك اسرو يزياج ساعت دم بنيا رحماتو بكالة رحماتو رامي يمشت تامامي يتسنيوت يلجو جدمز الف الفو تسمى بقلت لما ملكت دكيت سو جي يتتعدفو جولي بار برندالي تقولك كلو لجوج ود رحماتو رقاتي يتقللو يورو غرونا سوچ ماكل يتوش لكل كيروت اللو عندان دسي توش وروالاچو ششت ششت يالو بوندوس تكللو وي ديت ياسفرال ياساس سنال يلالو عندان دوش دمو بزي ساعت نيمي نسابت ليلاك زي كوتين انيانو يالو وريون يادم كاللو لامنيو داتكو ورقتو چندمي سبسبتاو كاللاچو يالو بكربي ميوكوت تاريكون يهو كاللو የተላተሎች ጥስጥስታ ባንቀላፉ ጆሮዎች እየሰነጠቀ ዝነልቦናን እየሰቀጠጠ ይገባል የደብረ ዘይት ከተማ አደባባዮችና መንገዶቹ አልፎ አልፎ በመብራት አምፖሎች ብርሃን ተጅጉርጉሯል በየመንገዶቹ ውርውር ከሚሉ ውሻዎች ሌላ ምንም ተንቀሳቃሽ ነገር አይታይም ከማል ባለቤቱ ወይዘሮ ዘርፌ ከተኛችበት አልጋ ጠርዝ ላይ ቁጭ ብሎ
نرو يا كرامتونا يا شكروني كيدا ما فيتون بجوتشو يدا بسا بسلام تقلا قليهون يالا راسوني تأيقال ينبيو محمد انتلوتا يالا هنوروتا وليوم يا كبابيون يهرار باروتشن سورو خايلا اللاتشو يمبالو تمنافس تسايكري ماتنال يلمنال يشجرو انتلو وليوم اللسي لنا يبالبيتون سونا ترخراهي هزن فكر فرهات بتمول لابتاينو جودة سسال برچين يمبيت لاني ستيت انكرين لين يم السراج بهين اند مالت كمال سلاساو لتامتو نبر اتقربلو سونتو ساسي على بيهونم جماعتو چو بكبار سراي سلطانونا يدندنو اتنتو چو اندبرت يتنكرو نبرو لايمانو تبزوم قدال نبروم كنغات اسكمشت نورون لما شنف قنبس كنا يالي سلميول يهي لما سب وطاوم جيزيوم مالفا قدلتم كشبو قبيو مقويا لايكا ميقينيو اندي مستوتنا يفريم مشيج عمر بر بيورو همسابر يتكفلو يسرا نبر بس يوم دبر يكدوسانا مالك تمسلوچ ليو ليو سلوچ انا پوست كاردوچ بميام امرو فريموچ يتكشنو لشياچ اقربالو يم دبرو بالبيت سينيور پينو بدبر زيت كتما كتاووكو تتجار نكاريو چاندو نبرو كزي مدبر ليلا بادي سابا كتما هلت تلالك يبرت عبرت مشيج عمر بروچ نبروچو كمال بلجنتو يتلالك بقول مثل نوم انشات يكورتا يلا قنا يالي سلسة يمي عمرو فريموچن يسرى نبر كان يسوغار يسالفو بتا تارينتونا بتا ماينتو ببينو مودادن كما ترفون بلاي زوتر كغسو بمين ليو فققتو كلب كمي منجو تهتنونا فتان مستنگرو مدبرو بركاتا دنبنيوچن دينور تررتو تال بزيوم قبياسي دارانا بامت بالات سمون ليو قرشا هالفوم نبر زرفي هاي مستامت قدام ايونات نبر كدبر زيت كتمان 6 كيلومتر يهال كاميرك تنكاكا كمي بالي قطر قبلي كما جمر يابالوا كوبلولا نبينو زند بور اسرا مستبر يتكفلات مسرات جمرج يكتمان نرو يلمدج بسروام يسلت انه ستيد كامت بوهلا ين نبينو الجوج مقزي تولج دموزوام بور ودهابر كفاللات ككمالغار كتيا يوبت كزي جمرو بلبوچاچو بفق اقلوم كمتيايتنا انداندي سميتاچو مكوتاتر ياقاتاچو سيتلالفو كمغوشاشم ليلا منم ما تدغالچالو منبر وستوستون يمفلالا غرامت سيلبلباچو ورا تاسالفو ونوم فكرنو نازر يالاتولتم بشلوكتا يتغنانيو بدبق مقمامس جمرو وطن فكراچو انكلصو بمودد تكوسات اغاغلو ادبروت عند الا تسنبت سينيور بينو بالبيتاچو نا لجوچاچو نيزو ودهورا راس هوتيل لشر شر هيدو نبر زرفي بيتو ناسنا رارتا اندى چرسج اسري ودبرن دوت اغبا بزج كمالم كوانا بيت جربا بمردا كتسروت كفلوچ باندن يوست لبس يتكوس نبر لبسوچون تكوسو اندى چرسا زرفي نينا لبسوچونو سجاچو هلات سوام موريو تندر دراكات اغو قوم بلا كجربو بتاتوچو اغنطل ستادر غو زور بلو تملكتات كتأجيم في طوالي اندكو للات يمين كباللو تاينو جوام يونا نگر اندى تسمات انداج نگر اندى فلقج السبكو بات اندمش شبرنا اندمش كروما من بلا كانغتو ازم باللالج السوم سميتو فتن اموتوك افتن نسيل تسمو الاس جلالو تاكو سوچ ارسو لي ستاتي ازدقات جو نفسوچ ودقون ملسو اندى تاكو التانبر مر بلو الايوالي لكا مر باسيل كالتف بلا يروت اجوان نومنو ريبت كباج بوسيب سميت يندد تكتلوات كبا مني تابيتو ستر صبات اندهز ام بدقا درقوات جيتو الگالي تورو كرا بكام فرو تشاچو اندتو اسدو كالقو مهال اندسات نددو يالقوم بشوشو تاجباتشو ساتو انده اتفا يارقب اندي تاس قدلن يالو كمال من مالتنو بلا يدنگت اچو دنگت ايه اشيكو ايه بايون لبسي اللو لك يالج جوچوان کلايولي لما لاقك اندم موكر بلا ملسا راسوان بسميت تشنف هينبرو اس قدل كن وين ازاري يالج يودك انتراس ودالغو ستملسنا يتمسك اقلونان سولان نابرد لبس ستستككل يتمسك اقلونان سولان نابرد لبس ستستككل تاديا منتنو نرسو سبيونو بلو دفارنتو لمقلس يمكرونا ملسو راسون يشمككو نسنور بينو كشرشر نتملسو زرفو نسوالل اندو كوركونج منغد يدقاق جمس ياولكا كفاتنا
ላይ ይታይ የነበረው መርበትበት ይዋላዋላም ሚስትሩ በእውነታቸው እየታወቀ ሄዶ አንድ ለት ሲኒየር ፔኑ እናንተ ፍክር አበሽ ድብክ ድብክ ይወጣል እህ ትራደል ተጋቡ ተጋቡ ያሉት ባላም በርበር የተራ የጭኑ አሁን ዘርፋ ይወልድ እሱ የጭንቀት መጥቶች የሚያመጡባት አነስተኛ ቤት ትክራይተው ነጻ የፍቅር ጭውውታቸውን ያካሄዱባት ያቺ ጣፋጭ የመጀመሪያው ምሽት ሌላ ሌላም በየተራ ከሊነው የተዝታ ክምችት እየተከተለተሉ ታዩት ከሰመመን በመመለስ አላህ አንተው ታውቃለህ አላህ አለ በፍራትና ስጋት የሚንዘፈዘፈውን አካሉንና መንፈሱን ለማረጋጋት እየሞከረ የባለቤቱ ጭንቅ እየባሰ ሲሄድ የሚያደርገው ጠፍቶት ከጎረቤት ሄዶ ወይዘሮ ፋጡማን ከንቅልፋቸው ቀስቅሶ ይዟቸው መጣ። ከመቸወሩ አገባ ልጄ እያሉ አልበሰፊውን ሰውነታቸውን ጎዲያ ወዲህ ያወረገረጉ ዘርፌ ከመጣቀስተበት ክፍል ደረሱ። ዛሬ ረጅም መንገድ ሄዳ ኖሯል። አይኖቻቸውን አንዴ ወደ ከማል አንዴ ወደ ዘርፌ እያሽከረከሩ ጠይቁ። ወይዘሮ ፋጡማ የስምንት ልጆች እናት ነበሩ። ስምንተኛዋን ሴት ልጃቸውን ከተገላገሉ ሶስት ወራቸው ነበር። በዚህም የወሊድን ጣጣ ደህና አድርገው የሚያውቁ ደልዳላው ይዘሩ ነበሩ። በደግነታቸውና በችግር ጊዜ ፈጥኖ ደራሽነታቸው የማያደንቃቸውና የማይወዳቸው የሰፈራቸው ሰው አልነበረም። እሬትም አልሄደችም። ሰሞኑን ጤና አይሰማትም አለ ከማል። ባይኖቹ ወይዘሮ ፋጡማን እየለመነና ባለቤቱንም ሰረቅ አድርጎ እየተመለከተ አካሉ እንዴት ያተኩሳል? እንደ ሰዓት ይፋጀለ? አይ ግድ የለምጥ ነው። እስቲ ንጹህ ብትንጨርቅና ልብ ያለውሃ ከመላጭ ጋር አቀርብልኝ አሉት። ገና ከፋቸው ተዛዙን አውጥተው ሳይጨርሱ ከማል ተፍተፍ ያለ የተባለውን ሁሉ አቀረበ። ዘርፌ ወይኔ ምን ነው በሞትኩ ተቃጠልኩ ውሃ ውሃ ወይኔ ስትል የከማል አንጀት አልችል ብሎ ተጠፈ። ምላሱም ከላንቀው ጋር ተጣበቀበት። አይዞሽ ጨክኝ አይዞሽ አሁን ትገላግያለሽ አሉ ወይዘሮ ፋጡማ ጥርጣሬ የተቀላቀለበትን ደረቅ ፈገግታቸውን ከአይኖቻቸውና ከጥርሶቻቸው ይረጩ። ከዚህ ቀደም ሁለት ልጆች ወልደን ሳይባርኩልን ቀሩ። የምን ቁጣ ነው? ምን አጥያ ሰርተን ይሆን እያለ ከማል እድሉን አማረረ። የልጅ ለቅሶ ተሰማ። ከማል በጥርጣሬና በርግጠኝነት ማል እየዋለለ አፉን ከፍቶ አይኖቹን አፍጦ ወደ ባለቤቱ ተመለከተ። መጠኑ በጣም ትንሽ ነገር ግን የሚያወጣው ድምጽና ለቅሶ ብራቅና መሪር የሆነ ፍጡር ወይዘሮ ፋጡማ በጨርቅ ሲጠቀለሉ አይቶ ፈገግ እንደማለት እየቃጠው አይኖቹን እንቅልፍ ያሸለባት ወደምትመስለው ባለቤቱ ወርወር አድርጎ ከመቅጽበት ፊቱን አጨፈገገው። ወይዘሮ ፋጡማ ህፃኑን ተወጣ አደረጉና ቀናሉ። መልሶም ጎንበስ ብለው የዘርፌ ንግሮች ዳብሷቸው ቀስቅዘዋል። ጆሮአቸውን ወዳፍና ፍንጭ አስጠቁ። ትንፈሽ የለም። እንባ ከአይኖቻቸው ሲረግፍ አልታወቃቸውም። እንዴ እንዴት ነው? ምን አላምንም ያለ በመርበትበት ወደ ባለቤቱ ተጠጋ። ዘርፍዬ ምን እንቀልፍ ምን ሞት አይደረግም ጨክነሽ ዘርፍዬ በኔ ወይስ እያለ በባለቤቱ ትኩስ አስክሬን ላይ ተደፍቶ የመጨረሻው መልስ አልባ ጥያቄዎች ደረደረ። ወይ ተሆነ ከማለሪ አዋላጅሪ ህፃንሪ እሪ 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 ብቻ ሆነ። በዚያች ድቅት ሌሊት ጉረቤቱ ከንቅልፉ እየባነነ ደርሶ ቤቱም ነው ገልከል ነው በዚህ ሰዓት አይለቀስም ብለው ሽማግሌዎች ተቆጡ። ሁሉም ወደ ውስጡ ሲያነባደር ከደብረ ዘይቱ ያጼ ልብነ ድንግል ወናክ ስግር ትምህርት ቤት ህንጻናት ከረጅም የብረት ዘንግ ጫፍ በአረንጓዴ ቢጫና ቀይ ቀለማት ያሸበረቀ ሰንደቅ ዓላማ ይውለበለባል። ተማሪዎች ለረፍት ተለቀው በትምህርት ቤቱ ቅጥር ግቢ ውስጥ ይርመሰመሳሉ።
በትልቁ የግር ኳስ መጫወቻ ሜዳ ውስጥ ኳስ አብደች ይያሉ ብዙ ወጣት ወንዶች እየተጫጫው ይጫወታሉ። ሻምቱ ኳሷን ያዘ በግሩ ወደ ላይ ያጎናታል። ኳሷ ላይ ደርሳ ወደ ምድር ስትመለስ እየተተረማመሱ ኳሷን ለየራስ ለማግኘት ይሸማሉ። ያገኛት መልሶ በግሩ ወደ ላይ ያጎናታል። ከመረብ ኳስ መጫወቻ ሜዳው ጥቂት አለፍ ብሎ በየቦታው ልጃገረዶች የግመር ዝላዩን ተያይዘውታል። ሌሎች ደግሞ መሬት ላይ መስመሮችን አሰማምረው በጥፍጣፋ ድንጋይ እናገል ሰኞ ማክሰኞ ይባባሉ። ከተምርት ቤቱ ህንጻ ጀርባ ከተራራው ላይ በቡድን በቡድን ተመዳድበው ተራ በተራ አንዱ አባራሪ ሌላው ተባራሪ ሆነው ሌባና ፖሊስ የተሰኙን ጨዋታ ይጫወታሉ። በየባህር ዛፎችና ጥዶች ስር ተቀምጠው የቤት ስራቸውን የሚሰሩ መጻፍት የሚያነቡና የእጅ ስራዎችን የሚጠላልፉም ብዙዎች ናቸው። ከዚህ ሁሉ ውረቃናው ከተማል አንድ 18 ዓመት የሚሆነው ተማሪ ነጠል ብሎ ብቻውን ድንጋይ ላይ ተቀምጦ በተመስጦ ዙሪያውን ይቃኛል። አልፎ አልፎ ጎንበስ በማለት በጣቶቹ መሬቶቹን በመስመሮች ይመትራል፣ ይሰርዛል። ደብተሮቹን ነፋስ ሲበታተንበት እንኳን አላስተዋለም። በትምህርት ቤቱ በክርክርና በሌላውም የቀለም ትምህርት ጉብዝና የታወቀው ኬሎ የተበታተኑትን ደብተሮችና ወረቀቶችን ሰብስቦ ጠጋለና፣ ራማቶ አያጅሬ፣ ደሞ ምን ሆነ ነው እዚህ ብቻ አንተ ጎለተ በሌለች ጨረቃ ዳቦ ጣይልኝ ያስከው ብሎ ጠየቀው። ራማቶ ደንገጥ ብሎ ወዲያውኑ መልሳልና፣ ፎገራ አንተውኝ፣ አይ ሐሳብ የገባት መስላለ ብዬ ነው፣ ማሰብ ማመች ይቀራል አለ ራማቶ፣ ስለምን ያስብ እንደነበረ ሊነግረው ፈልጎ እየቶ። ራማቶና ኬሎ ከሰባተኛ ክፍል ጀምሮ ጓደኛሞች ሲሆኑ ሁለቱም 11ኛ ክፍል ደርሰዋል። ራማቶ ወደዚህ ዓለም ከመጣበት ጊዜ አንስቶ ነው ለችግር የተጋፈጠው። ነፍስ እያወቀ ሲሄድ ገና ወደዚህ ዓለም ከመምጣቱ ወላጅናቱ ከዚህ ዓለም በሞት መለየቷን ከሰማ ወዲህ በሱ ምክንያት እናቱ ህይወቷን ያጣች እየመሰለው መንፈሱ ይሰቃያል። ወላጅ አባቱ ከማል በውድ ባለቤቱ ሞት ምክንያት በሐሳብ እየሰገገ ጤናውም እየታወከ ስለሄደ ከዚያች አነስተኛ የወር ገቢያቸው ለመድኃኒት መግዣ እየተሸራረፈ ተቸገሩ። የሰው እስትንፋስ ዘግቶ ራስ መተንፈስ ይላል ራማቶ፣ አንዳንዴ ብቻውን በፎቶግራፍ ብቻ የሚያውቃትን ጠይም እናቱን እያስታወሰ። ወይዘሮ ፋጡማን ጥሎለት አቅፈው ጡታቸውን ባያጠቡት ዳባቱን እንደ ሴት በጀርባው እያዘለውና እየተንከባከበው ባያሳድገው ኖሮ እናቱን ተከትሎ ይሄድ እንደነበረ ሲታየው ፍቺ የሌለው ነገር ይሰማል። እንዴት ነበር ውጤቱ? አለው ኬሎ። የት ውጤት? መልሶ ጠየቀው ራማቶ። የጂኦግራፊው ነው። ደህና ነበር። አናቱን እያወዛወዘ መለሰለት፣ በልቡ ብቸኝነቱን እየፈለገ። ምን ነው ወደዚያ ብሄድልኝ እያለ ለሚጠይቀው ጥያቄዎች ሁሉ አጫጭር መልሶቹ መስጠት ጀመረ። የምድር ወገብን ርዝመት ረስቼ እንጂ 20 ከ20 አገኝ ነበር አለ ኬሎ እየተቆጨ። ቀሚስ ልታሰፋላት በማሸሩፍ ተናግሮት መልከት ሲያደርገው ቀረ እንደ መሰኘት ብሎ ሲያየው ጨዋታውን ለውጦ፣ ለማንኛውም አንዴ ላለፈ ነገር መቆጨትን ተውና ይልቅስ ወደዚያ ተመልከት አለው ራማቶ ወደ ትልቁ ሜዳ በጣቱ እየጠቆመው። ምን አዲስ ነገር አለ? ሁሌ የምናየው ነው። በጣም ይገርመኛል። ሞኝ መስል በአንድ ኳስ ላይ መራኮት። ሞኝነት አልከው? አለ ራማቶ የመገረም ሳቅ እየሳቀ። አየህ ኬሎ፣ ሞኝነት አይደለም። በእርግጥ ነገሩ ጨዋታ ነው። ቢሆንም እንደ ተራ የልጆች ጨዋታ መውሰድ አይገባንም። ታዲያ ምን ተጠቀም? እንዲህ ሲሯሯጡ እየዋሉ አይደል ብዙዎቹ ፈተና የሚወድቁት? ያንተ መፈላሰፍ ይበዛል። እሱ እንኳን ልክ አይደለህም። ግን ለምን ይሆን ለዚህ ጨዋታ ኳስ አበደች ተብሎ ስም ይወጣላት? አለ ራማቱ መልሱን ሊያገኝ የአእምሮን ጅማቶች እየወጣጠራቸው። ለምን እንደሆነ ሁለቱም መልስ ሲያጡለት ተያይዘው በሳቅ ተንከተከቱ። በመሃሉም ደወል ተደውሎ ወደ መማሪያ ክፍላቸው አመሩ። ራማቶ የልጅነት ጊዜውን እንደ አብዛኛው የሰፈሩ ልጆች ጭቃብክቶ ውሃ ተራሽቶ ከኩዮቹ ተጫውቶና ተላፍቶ አልነበር የሚያሳልፈው። ከአምስት ዓመት ገደማው ጀምሮ ለነፔኑ ይላላክ ነበር። በዚያን የልጅነት ጊዜው ነበር የቅዱሳን ምስሎች በአእምሮው የተቀረጹበት። ባገኘውም ነገር ላይ አስመስሎ ለምሳሌ ጀመረው። ከትምህርት ቤት መልስ አባቱ ዘንድ ሄዶ፣ አባዬ አደክመህ እያለ በልጅ ጉልበቱ መጋዙን አንስቶ ለፍሬሞች መስሪያ የተዘጋጁ እንጨቶችን ሲፈገፍግ ወይም መዶሻ ይዞ ሚስማር ሲቀጠቅጥ፣ ተው ልጄ ስላንተ አይደለም አባቱ የሚለው ለራህማቱ ሁልጊዜ ትዝ ይለዋል። ራህማቱ የሰባት ዓመት ልጅ ሳለ አንድ ዕለት የማርያምን ምስል ከመስቀያ ወርዶ፣ አባዬ ማርያም ናት አይደል
የፒኖ ባለቤት እንደሚያደርጉት ወደ ደረቱ ምስሉን አስጠግቶ አባቱን ጠየቀው። አባቱ ቅር ያለውና ሊነጥቀውም እየከጀለ አዎ ናት አለው። ሲኞር ፒኖ ቢያዩ እንደሚቆጡ የባለቤታቸው ደሞ እንደሚብስ እየታየው ትምርት ቤታችን አንድ ፍርንጅ አለ። ሳቸው ግን አሮጊት ናቸው። ይቺ ቆንጆ ናት። ትንሽ ቆይቶ ደሞ አባዬ ማርያም የት ነው ያለችው? ልጄ እኔ አላውቅም ስል ነው ይበልጥ ቅሬታ ፊቱ ላይ እየታየ የታይቷት ነው በስል ይሰራት። አባት በልጁ ጥያቄ ግራ ተጋብቶ ወሬውን ለመቀየር በግርግዳው ላይ ወደ ተሰቀሉ ስዕሎች ቀኝቶ ወደ አንደኛው በጣቱ እየጠቆመ እየው ያንንም ባለዝናር ቆንጆ አይደል? ራማቱ በመጀመሪያው ፎቶ ላይ ልቡ ተንጠልጥሎ ስለነበር ደግሞ የታቀፈችው ልጅ እንዴት ደስ ይላል። ልብሱም ቆንጆ ነው። አባዬ እንዴ አይነቱ ልብስ አትገዛልኝም? ያለ አባቱን በሚያምሩ ተናንሽ አይኖቹ እየለመነ ከማል መጋዙን በእጁ እንደያዘ ወደ ልጁን ባባ ቀረሩ አይኖች ተመለከተ። አባዬ እናቴስ ምን አይነት ነበረች? ማርያምን ትበልጣለች አይደል? ልጁ እንደያየው ፊቱን ዞር አድርጎ እንደ በጋዝናብ ካይኖቹ እንባውን ባንድ ያረገፈው ምን ነው ለምን ታልቅሳለህ? አለ ራህማቱ የአባቱን አንገት ለማቀፍ ትናንሽ ግንዶቹን እያንጠራራ። አይ አላለቀስኩም ብሎ ብድግ አድርጎ ተቀፈው። በትታው ጅጌ በንባይ ረጠበውን ፊቱን እያደረረቀ እናት እኮ ፋጡማ ናት። ምን ነው በቀደም እናቡሽ እናት ሞታለች አላሉኝ? ወደ አባቱ አንገት ስር ተሸጉጡ። ውሸታቸውን ነው። ምን ነው ቤታችን ግርግዳ ላይ የተሰቀለውን ፎቶ እያየ ታለቀስ የለ? የቱን ፎቶ ነው የምትለው ልጄ? አንተና ብሎ ጥቂት ቆየና እናቡሽ እንኳን እናት ናት ያሉኝ አብራቹ የተነሳችሁት ከማል የሚለው ጠፍቶት በሆዱ ወይ የዘመኑ ልጆች አለ በመከረም። አባዬ ሞት ምንድነው? ከሞቱ በኋላ ተመልሶ ይመጣ? ልጅ አይናፍቅም? በልጁ ድንገተኛና ከባድ ጥያቄ ከማል ከቆመበት ፈዞ ቀረ። አንዳች መልስ ለመስጠት አልቻለም። ለምን ማማ ፋጡማ እኔ ልጅሽን አልጠብቅም ቶሎ ነይ ብሎ አይጠሯትም ብሎ ሲጠይቀው የባሰውኑ ደነዘዘ። አናቱን መሸከም አቅቶት ልጁን ከቅፎ አወርዶ ወደ ግድግዳው ፊቱን አዙሮ ያለማቋረጥ አነባ። ራማቶ በትናንሽ መዳፎቹ የአባቱን ጉልበት እየዳበሰ ሁለተኛ አልጠይቅም እሺ አባዬ አለው። ከማል ልጁን አስተምሮ ለጥሩ ደረጃ ማድረስ የዘወትር ምኞቱ ነበርና ወገቡን አስሮ ከቀድሞ የበለጠ ሌት ተቀን ይታትር ነበር። ልጁም በትምህርቱ በረታ። የአንደኛ ደረጃ ትምህርቱን አጠናቆ ወደ ሁለተኛ ደረጃ ተዛወረ። ነገር ግን ዝንባሌው በብዙ ወደ ስዕል ሙዚቃና ግጥም ስለነበር አባቱ ቅርብ ይሰኝም ምንም ማድረግ አልቻለም። ራማቱ ከየመጽሔቱና መጻሕፍቱ ያገኛቸው ምስሎች መገልበት ትቶ ልዩ ልዩ ቁሳቁሶቹን ከፊት ለፊቱ በማስቀመጥና ወደ መንገድም ወጣ በማለት ከተፈጥሮ መሳል ጀመረ። አንድ ዕለት አንድ የውጭ አገር ዜጋ ወደ መደብሩ ገባ እንዳለ ቀጥታ አይኖቹ ወደ አንድ ስዕል ተወረወረ። ወደ ስዕሉ ጠጋ ብሎ በአድናቆት ከተመለከተ በኋላ ወደ ራህማቱ እየተራመደ ይህን ስዕል የሳለው ማን ነው ብሎ ጠየቀው። እኔ ነኝ ብሎ ራህማቱ መለሰ። አንተ? አዎ እኔ ነኝ። ምንም አይደለም። የስዕል ትምህርት ይታምራል? አይ ምንም የስዕል ትምህርት የለኝም፣ የግል ልምምድ ብቻ ነው። የዚህ ስዕል ስሙ ምንድን ነው? ጠይሟ ማርያም አለ ራህማቱ እንደ መሽኮርመም እያለ። ፈረንጁ ፈገግ አለና አሃ ማርያም ታይም ቆንጆ ሲም እያለ የራማቱን ትከሻ በእጁ መታ መታ አደረገው። ማን ትባላል? ራማቱ እባላለሁ። ሲሉን ትሸተው የለ? ራማቱ ያላሰበውና ያልገመተው ስለነበር ዝም አለ። ግድ የለም ላግዘው ብሎት 10 የ10 ብር ኖቶች እጁ ላይ አስታቅፎት ስሉን ሰደው። ሌላ ጊዜ እዙ ዋይስ? አዎ እዚሁ እገኛለሁ አለ ራህማቱ ማመናቅቶት ብሮቹን በእጁ እንደያዘ። ደህና ሰንብት ከሳሞን ይመለሳል ብሎት ስዕሉን በወረቀት ጠቅልሎ ተሰናብቶት ከመደብሩ ወጣ። ራህማቱ እስከ በሩ ተከትሎት ፈረንጁ አውቶሞቢሉን አስነስቶ ወደ አዲስ አበባ አቅጣጫ ሲፈተለግ በፈዘዙ ዓይኖቹ ሸኘው። ራህማቱ
حسابو ما قارت تسنوت كمسكو توات اغبندق ومه اجوچون ياوراچال كليليتو 8 ساعات لاي 6 كيلو كميگنيو يونيفرسيتي كمنيتا كفلو نو كيسرچو تسبسبو كامرو يميترامسو تاسابوچ يافتلكو كفيت لفيتو كتغاغرو چلما بقتلك دبزز دمك يالو سياسچغروت ايديا بلو بنديت صغرو نشه يالماچن طليق ميستر زمتاو ناوا كتاو طوتنا قنطوتو ودقتنا ادغتو يموت هيوت تممروشنا شغغروچ كلهم قرموت ماسريا ليابجلاچو دنبر ليجدبلاچو كمايچلو سفينا اسفري حسابوچ است تطلق بزياد دقدق چلما هولو نغر توساسببت عينوچون بفرات كيهقوبوچاچو سر گميس اكالاچون ششغو چلمونا تكورو تملكته يبلت چلمو يبسگا چلمون بتنفاش يارقو يمسل بايلتن فسل بجو يغهو يمسل جوچون بمسكوتو اشلكو واوراچاچو يطبيبان ياف مفجا ونوم يترغو ماتشا يتفالات وبت يتنو مدبكيوا نزيا ببران تنطاطر يمتا يوت قلمات اندمن الناس لمن بج اللما وست عندي مثلالو ياله طبف اللقا قبا يادر بامرو تالاك يحس بحر فترو بسميت وانيا مقدام موسفي يحس بحر يتشنشن وددار چاي درسنا غالبو غالبو لقوامن دقتو سنگا فرس دنبر قشتو عرفاي دفقال اوتا ورده كارماسو الشاقر عراتو مازنات بحسابو متراجو كواكبتو نانغاتو ايه وون سنتقون دمالف دقمو ودالب بتمرلسا يمدرن وچو ياكال كننگسان قسوا كماس انوام يترق قزون باينه اللينو لما قمت مكرا وسيني ليلو تالاك بحرو نبت يهن ترمس قنا وبالم يهن قدب يلشيوت ببرشي مكرس عالبين يالا بميوت قالا بقلتهم فنطاكي لان دافتا وبت يتدبك اجبتن يجي مثلو يتباب تاري يبرش تاري بكا كنقديه مولوهوتي يبرشي نات رئيسة تاري كامرو تملال سبت دفر يتباب عالم قنا كمان نشو داقت بچانو ياد درقن ميراننا كولكولاتي بزوال بدستا يميوانيو بتالمي هنال قدم جمرهو نبر ولاواي اسكاون يزو درزك يالي راسون براسو قسا تباب زواتر ياماتو لاديس نگر يواتتو يميد دستو بات كجنقات يميركو بات يفتر عالم هونوان اججگم سايدين كجاكيتو كيس ورقات كشميزو كيس تقورو بيكس كيبرتو ناوتتو كورقاتو اگنانياتو تناززة انديه بلو تاوتينش عدل بيتا بدنگت عدل كسوك آلنت آقوت جراش عدل يبار زيماوست را عدل لم يسمونين يادكت نوكو كراس منجد امانين ابابلو لالتاك كلبت برشي ينيوغت انچونش ينيهوت يالن ياندك آلنو دمر بزيت يللو برشي تاوتينش بيالو تنفاشي قالي درسش يليت كنك جتي السماش يشوك شوكتا دمسش غنو يموزيكا قناش تنو ووب دنك ملكش بارتو ودار يليلو مازاش تارتو يسما زيماش برشي يتاي طببش يني طبيب يواسد فكراتجن يتامر نفساتجن يالينك قالان تنو دمر بزيت يليلو برشي تاوتينش بيالو او تاوتينش صفون دج عرسة بمنيتا كفلو استيجيتش كركرة چوك كبلو عنببو يهي لكفة يسيل زارن داشو يغالي في جمر يهي لكفة يسيل زارن داشو يغالي في جمر درمو بلو بلو بودك تليلي تياسلو فلفو قبا هالي كلو برد لبسو نانسو لون كفيتو ليقلت تاتركو راماتو اندمدنگت بلو تاديا يلغا قرانيه مسلا لغالي مقلبا بطو يشالا لبلن هالو بمتزات كلو بسايكولوجيا مجمرا يدقرون لمقابل اندسي مستير سكارو راماتو دمو بامارنيا قوانقوات مرت يولدتنيا من تماري نبر مچهون سكن بلو سراني متسارو رمي لكن اندو هاتتك هندو نياز ليلون لكك انداد درك نينجا فرع الله اللو مدرش عمي نافك انجان هلا فيتو چفقك كيالا كيزي غار مروتنو داقم يمين ملسو انجزي انديت بكنتو اسال لفو اللو
ይህን በሐዝ ከቶም ሊካተት የማይችል መናሻና መድረሻ በሌለው ጊዜ ውስጥ ይህ ዘመናችን ምን ያህል ጥቂት የጥቂትም ኢምንት እንደሆነ ይስተውቃል። ይህን ወሰን የለሽ ፍጥረት ዓለም ሚስጥሩን ለማወቅ ጥቂቱንም ቢሆን ያዘገሙና ብዙም ያንቀላፉ የሚቻል ይመስላል? ከቶም አይቻልም። የጥበብ ጥማት አለብኝ ነው የምልህ። አለማወቅ ያስከረኛል ነው የምልህ። እጆቹን ያቆራጭና ጸጉሩን እየነጨ መለሰለት። አትወቅ እኮ አላልኩም። እቅድ በዛ ነው የምልህ። ተዚለ እንደሆነ 11ኛ ክፍል ይያለል የኬሚስትሪ አስተማራችን ማን ነበር ስሙ? ቶማስ ነው አለ ራማቶ እንደመዝናናት ብሎ። አዎ ቶማስ፣ ስለ መድኃኒት ቅመማስ ያስተምረን ስሜት ግሎ ትምህርትን ተተው ወሩን በሙሉ ስራ ስር ስትምስ ቅጠል ስትበጥስ ከርመ ትምህርት ቤት ሲዘጋ የመድኃኒት ቅመማሚነት ምኞት አብሮ ተዘጋ። በዚያ ብትቀጥል ዛሬ የት ደርስ ነበር? ታዲያ ይሄ ምንድነው? የማውጉጉት ባላቸው ወጣቶች ላይ ዘውትር የሚታይ ጸባይ ነው። ምኞቴ ተገቢ ምኞት ነበር። ዛሬም ቢሆን የመድኃኒት ቀማሚ ባልሆን የቀለም ቀማሚ ለመሆን ሙሉ በሙሉ ተዘጋጅቻለሁ። በቀለማት የሰው መንፈስ ለመመገብ ሚስጥር ያልሆነው ሚስጥር እያበጠርኩ አለማውቀን እየናድኩ ውበትና እውነትን በብርሼ ላቀርብ መድኃኒት የመቀመሙም ቢሆን ብሎ አሳማኝ ነጥቦች ለመደደር ጥቂት ዝም አለ። ቀጠል አድርጎም አንድ ነገር መጀመር እኮ ቀላል አይደለም። ለመልካም ማቀዱም ቢሆን በራሱ ትልቅ ተግባር ሊሆን ይችላል። ምናልባት አልሰማ እንደሆነ እንጂ ከኛ በኋላ ከነበሩ ተማሪዎች አንዱ መድኃኒት አዋቂዎች ዘንድ እየሄደ በሰበሰበው ልምድና እውቀት ጎንደር ጤና ኮሌጅ የ3ኛ ዓመት ተማሪ እያለ ምንም ምርምሩን ለእልባት ባያበቃም ለጨብጥ በአንዳንድ ረገድ ከባህር ማዶ ሊሻል የሚችል መድኃኒት ለማግኘት መቃረቡን ብሎ ንግግሩን አቋርጦ ወደ ኬሎ ባንክሮ ተመለከተ። ኬሎ በሐሳቡ ተቃውሞ እንደሌለው በገጹ ገልጾለት፣ በምኞትና ጥረት ተቃውሞ የለኝም አባባሪ፣ ምኞትን ወስነው ፍላጎትን ወጥ ነው። ያለ ረፍት እንቅልፍ አጥተ ሌት ተቀን ስትባክን አንዳች የረባ ነገር ሳትሰራ ባጭሩ ትቀጫለህ ነው። ገናውን ፈተና ጨርሰን አእምሯችንን ሳናሳርፈው ይሄው ሌላ ፈተና በራስ ላይ አጠንጥነህ ትጨንቃለህ። እንዴ ምን ማለት ነው? የትም መቼም ቢሆን የሰው ልጅ አይነቱም ይሁን መጠኑ ይነስ ይብዛም በየጊዜው ክፍልፋይ ውስጥ እንደተፈተነ ነው። እኔ እኮ ባዶ ምኞት አልተመኘሁም። ሊሆን የሚችለውን ነው የተመኘሁት። አልተግባባንም መሰለኝ አለ ኬሎ እንደምን ነጫነጭ ብሎ። እሺ ምንድነው እስቲ ለማለት የፈለከውና ከኔ ጋር የተያያዘውን ጉዳይ ግልጥልጥ አድርገ ነገር። መልካም፣ ስዕል ትምህርት ቤት ገባ፣ 2 ዓመት አጥፍተ ወጣ። አሁን ደግሞ ትምህርቱን በሚገባ መከታተል ሲገባ ስዕል ስዕል ማለት ይዘዋል። ትንሽ ትቆይና ደግሞ አይ ሐኪምነት ወይም ደግሞ ሌላ ትላለ። በየጊዜው በስሜትና በድንገት በምትፈጥራቸው ውጥኖች ጀርባ እየተሸሸክ ከዘለቄታዊና እውን ከሆነው ተግባራዊ ዓለም እየራክ ነው። ውጣ እያልክ ከሰው እየዋልክ ጭምር እንጂ ምኖ ሙሉ ጊዜህን ለራስህ ቁርጥራጭ ሐሳቦች ብቻ ከሰጠህማ ምናልባት ከራስህ ትግባባ እንደሆን እንጂ ከማህበረሰቡ የምትጣጣም አይመስልም። በብቸኝነት ተተብትበህ የኋላ ኋላ ደግሞ ለማለት የፈለገውን ሳይጨርስ ራማቶ አቋርጦት፣ አባባልህ እውነትነት አለው። ያለ ምክንያት የምጓዝ አይመስለኝም። ከስነ ጥበብ ትምህርት ቤት ያቋረጥኩት በምክንያት ነው። ምንም በትምህርት ቤቱ የቆየሁት ለ2 ዓመት ቢሆንም ለጊዜ የሚበቃኝን ያህል እውቀት አግኝቼበታለሁ፣ የጥበብ መንገድ አይቼበታለሁ ብሎ ንግግሩን ጎተት ሲያደርግ፣ ቆጥል እንጂ አለው ኬሎ። እዚህ ላይ እንድትገነዘብልኝ የምፈልገው የስዕል ተሰጥኦ ላለው ሰው ስዕል ትምህርት ቤት መግባት ከዓመታት የግል ድግግም ሙከራና ድካም ሊያድነው ይችላል። በቀላሉና በአጭር ጊዜ ውስጥ የብዙ ዓመታትን የጥበብ ክምችት መሰብሰብ ይቻለዋል። ቴክኒኮችና ዋና ዋና ህግጋቱም ያለ ብዙ ልፋት የራሱ ማድረግ ይቀለዋል። ያለ አንዳች ተሰጥኦ ስዕል ትምህርት ቤት ነጋ ጠባ መሳለሙ ስሜቱና ፍላጎቱ የሚደነቅ ቢሆንም ብቻውን ለሳሊነት ሊያበቃ አይችልም። ተሰጥኦ፣ የግል የየዕለት ጥረትና የማይሞት የሙያ ፍቅር ናቸው ማለት ነው ወሳኞቹ። ራማቱ የኬሎን ገጽ አተኩሮ ሲመለከት በከፊል የተሳሳተ መደምደሚያ ላይ የደረሰ መስሎት ንግግሩን ሰፋ በማድረግ የስነ ጥበብ ትምህርት ቤት እጅግ በጣም አስፈላጊ መሆኑን አላጣሁም። የስልጣኔ አናት ጥበብ መሆኗን ለሳይንስና ቴክኖሎጂ እንዲሁም ማበብ የስነ ጥበብ ትምህርት ቤቶችና ከዚያም የፈለቁ ጠቢባን የሰጡት ድርሻ እጅግ ከፍተኛ መሆኑን አበጥሬ አውቃለሁ። በመሰረተ ሐሳቡ እኔም እስማማበታለሁ። ነገር ግን ያንተ ሁኔታ ነው የሚገርመኝ። ምን ይገርማል? የስነ ጽሁፍ ፍቅር አለኝ ብለህ ስነ ጽሁፍ በዩኒቨርሲቲ ውስጥ ሞቅ ሞቅ ማለቱን አይተህ ነበር የመጣው። ይኸው አሁንም ያ ሁሉን አማረሽ ልማድህ አለቅ ብለህ 2 ዓመት ሳይሞላ ተንገሸገሽክ። አሁንም የተሳሳትኩ አልመሰለኝም። ማን እንደሆነ ለጊዜው ትዝብ አይለኝም። ፍላጎቱን የገታ መሞት የጀመረ ነው ብሎ ነበር። ትክክለኛ አባባል። እኔ ራሴን በደረቀ ግጋትና በድግግም ሞዴሎች ማጠር አልፈልግም። ሁኔታዎችን መምራት ገና አልያዝኩም።
አንድከን የዘወትር ሙከራዎቼ ትክክለኛ ተሰጥቶኝ ሲያስጨብጡኝ ነው ሁኔታዎቹ መምራትና መለወጥ የሚጀምረው። እስከዚያው ከህይወት ቡፌ ማንሳት ይቀጥላል። አንድ ሰው በህይወት ዘመኑ ስንት አይነት ሰው ሆኖ ኖሮ እንደምታውቃለህ? እንጃ። እኔ አንድ ፍላጎት፣ አንድ አላማ፣ አንድ ሙያ፣ አንድ አስተሳሰብ ይዞ ከወልደቱ እስከ ልፈቱ የሚቆይ ሰው መገኘቱን አለና ወዳልጋው ዞር ሲል ክራሩ ራስጌው ላይ ደገፈ ብሎ ተመለከተው። ከመቅጽበትም ተወረቆረበት። አው ኩርኩሩን ተውና እኔም እንቅልፌ ተጫጭኖኛል። ክራሩን የሚያስተኛ ጨዋታ ጫውተው ራማቱ ቅኝቱን አስተካክሎ ሸግዬ ሸግቱ ይያለ በማንጎራጎር ክራሩን ያነገረው ጀመር። እንዲያ ነው እንጂ ትዝታ መቅጽቅስ አለኬሎ የሴት ጓደኛው ብርቱካን ትዝ ብለው ቀጥሎም የፍቅሩን ጣም ተጎንጭተን ሳንጠግብ ይቅርታ ፍቅሩን እንኳን አይጠግብ እንዴም ምንንም ሳንቀምስለት ማለት ይችላል። በከባድ የህይወት ጥያቄዎች ውስጥ ራሳችንን ማስፈቁ ተገቢ አይመስልኝም። ያምሮችን መሸከም የምችለው ማሸከም እንጂ አለበለዚያማ በቀላሉ ይናዳል። ያምሮ መናድ እንደ ተቀሩ ያካል ክፍሎች በቀላሉ የሚጠገን አይደለም። ጧታውን ለውጣን የለም እንዴ? ምን ብሎ እንደማፍጠጥ አለ ራማቱ። ኦ ይቅርታ ብሎ ወዲያው ነው የኒዋን ብርቱካን በዚህች ደቂቃ ውስጥ ባገኘት ምንኛ ደስ ባለኝ ነበር አለኬሎ በሐሳቡ ወደ ብርቱካን እየነቆደ። ይህች ብርቱካን ምን አስቀምሳ ይሆን እንደ ወዳሴ ማርያም የምታነብንባት እንደማሾፍ ብሎ ብርቱካኒን ምን ማለት ነው የመኖር ትርጉም ያወቅኩባትን ሰላያት ብሉ በጣም ይከፋኛል። ድምጿ ለኔ ልዩ ቃና አለው። እቻት የማልጠግብ አቅፊያት የማረካ የኒዋ ሞናሊዛ ናት። እንዴ ምን ማለት ነው ራማቱ? ሁለመኗ ከጣፋጭም በላይ ይጣፍጠኛል። ከእርሷ ጋር እያለሁ አንዳች ነገር አልፈራም። ልጅቷስ ቆንጆ ናት? ጥቂት መልቀቅ ማለቷ ግን ይቅርታ ራማቱ፣ ፍቅር የቡድን ስራ አይደለም። የቡድን ስራም ባይሆን አስተያየት መስጠት ይችላል። ማይሙት ብዙ ሰው ቢያደንቃት ይበልጥ ልታፈቅራት ልታመልካትም ትችላለህ። ብዙዎች ቢያንቋሽሿት ደግሞ ልትርቃት አልፎ ተርፎም ልትጠላት ትችላለህ። አምሶሉ ፍቅሩ በቦታ ርቀትና ቅርበት የማይወሰን፣ በሀብት መጠን የማይመዘን፣ በአድናቂ አይነትና ብዛት የማይመጠን ልዩ ረቂቅ ነው። ብርቱካንን በዓለም ላይ ያሉ ሰዎች ሁሉ ቢጠሏት ከቶ እኔ ግን ከልቤ የማላወጣት ልጅ ናት። እሱ እንኳን ሙሉ በሙሉ አይሰራም፣ ግን ስለ ውበት ምን ይሰማታል ብሎ ጠየቀ ራማቱ። ለምን እንደጠየቀ ግን እየገረመው። ስለ ውበት አልከኝ? ራሷ ውበት አይደለች? ስለ ራሷ ምን ይሰማታል አትለኝም? አይኖቿ ከጥልቀት ጥልቀት እንደሚንገታገቱት ከዋክብት ልዩ ምስጢር አላቸው። እንደምን ብዬ ውበቷን በትክክል ልገልጽልህ እንደምችል አላውቅም። እሱን ላንተው ብትውስ ብሎ ከሸሚዙ ኪስ ውስጥ ፎቶግራፏን አውጥቶ አንዴ ወደ አይኖቹ፣ አንዴ ወደ ከንፈሮቹ፣ አንዴ ደግሞ ወደ ደረቱ እያጠበቀ በስሜት ነው ለለ። እስቲ ወዲህ በል ብሎ ፎቶግራፉን ተቀብሎት አካላዊ ቅርጿ ቆንጆ ነው፣ ውስጣዊ ሷነቷም እንደ መልኳም ቢሆን እንዴት መልካም ነበር አለ ራማቱ። ለማለት ፈልጎ ነው ማለቴ የመልክ ድምቀትና የአካሉ ውበት ብቻውን መንፈሷም ጭምር አብሮ እንደዚያ ቢያምር ማለቴ ነው። ኬሎ ቅርብ መሰኘቱ በመካከላቸው ለጥቂት ዝምታ ከሰፈነ በኋላ ራማቱ በል እንግዲህ ጥሪ ደርሶኛል አለ አንዳች ለትርጉም የሚያስቸግር ስሜት እያጠለቀለቀው። ኬሎ ለጥቂት ጊዜ ዝምታውን ካራዘመ በኋላ የምን ጥሪ ነው ደግሞ ብሎ ጠየቀ። የስል ጥሪ፣ የብርሽ ጥሪ ነው። ወደ ኋላው ለጠጥ እያለ መለሰለት። ራማቱ ሐሳቡን በቀላሉ የማያጠፍ መሆኑን ስለሚያውቅ ቢሆንም ባይሆንም ብሎ በተወጠረ ሸራ ጀርባ ተሸሽገህ የህይወትን ጣዕም ሳታይ እንዳትቀር፣ የጥበብ ሰው ለመሆን ብትሻም እንደ ማንኛውም ሰው የኑሮ ህግጋት መከተል የሚኖርብህ ይመስለኛል። ብቻ በቅጡ አስብበት፣ ብዙ ምክሩም አትሰማምና የሚያዋጣህ ምረጥ አለው። ራማቱ ከዩኒቨርሲቲው ትምህርቱን አቋርጦ ከወጣም በኋላ ህይወት ክፉኛ አራወጠችው። የስዕል መስሪያ ቁሳቁሶችን ማሟላት ቀርቶ የዕለት እንጀራውና የአካል ማረፊያውን እንኳን በበቂ ሁኔታ ማግኘት ባያሌው ተቸገረ። እኔ እኮ ብዬ ነበር አልሰማልከኝ እንጂ አለ ኬሎ ሲጀራውን አንድ ያህል ወደ ውስጥ ባይል ስቦ ጢሱን እያሳሳ ወደ ውጭ እያወጣ። ማለቱን ብልሃል ቢሆንም አሁንም መንገድ አላጣለትም ብሎ ማድረግ የሚኖርበትን አሰላሰለ። ለመመረቅ አንድ ወር ያህል ቢቀረኝ ነው፣ ከዚያ በኋላ እንኳን በማለት ኬሎ በተስፋ አናቱን አወዛወዘ። ጊዜው መፍትሄ ይሰጠን ይሆናል አለ ራማቱ።
عينوچو ياشبرره اندزي اتبر غزيما لراسو من ياوقال منشانا مدرشه يليلو فساش سوچ ناتشو بدرگيتاچونا بونيتاوچ كستتاكوايا يميكففلوت بچا واناو نغر روم بچا لماشنف گومبسقنا ستل مسرات يمتشلون ساسرا وو غزي يكنف يالفال سونه هنا انتم تالفالو يدمو ترايوت هون مالتنو كنساتنا كصوات يالتلي لطبب سراه مولو غزينا گولبتل لمستت تشيل زند كغوني يميردح اللهله فايساو يگدي اسفلغال اي مسلم يراسون يراماتون يزوتر ابابال قيطو نكرو اسفلغ ما يبال هونوم براسو طرات چگرن تگافطونا فتنان دفتطو يالف يطبب سو يمايناد منفسنا يمايبرد طبباوي سميت باوستو مفطر يميچل نونا ياقدم مملات ياللمو ممتات يچلال طببن لزنانا لغنزبو يرديت بچا ينسات كمال تكولاشتو يقرال دگاغمو تنفسا قتل چواتات مونيو هاو بدفنو عند سالي سراوچن يميسرابتنا لتملكاچ يمياقربت مچو سفرا يسفلقوال كمولا گدل يمسريا قساقوسوچ يطرتنا اطوت باياگاتمو ملكام نو موزيموچم انداند سراوچن بيسبسولت يابرتاتال يبرتاتال دارو گن يهننا مسل نگروچن ياطا سالي ሁሉም ባይሆን የሞራል መነካት ብሎም የሥራ መጫጫት ያጋጥማል ይህ በተለይም በወጣትና በጀማሪ ሳሊያን ላይ ይጠረክራል ብልጭ ብለው ጥፍት ያለው ወጣት ሳሊያን እየበዙ ይመስለኛል ይህ በብርቱ መጠናት ያለበት ጉዳይ ነው ያሞኔ በጊዜ ውስጥ የማይለወጥ የለም ዋናው ነገር የጥበብ ሰው ላውንታዊ ውጤት መንሰፍሰፍ የለበትም በተለይም ላጭርና በቀላሉ ለሚናርዝና የጥበብ ሰው የጥበብን ጽንስ ለአመታት ማርገዝ ለወራት ማማት አለበት ህይወትን ፈልቅቆ ሁልጊዜ አዲስና ወነትን ለመሻት የማይታክተና የማይታጠፍ መንፈስ ሊኖረው ይገባል ምክንያቱም ተሰውቶ ቢጠይቅ ጥበብ በጭንቀት የምትገኝና የምትፋፋናትና ብሎ እንደማፋጨት አለ ምን ነው ደፋፋው ድጋፍ አያስፈልገኝም ነው የምትለው አረከሉ ራማቱ ጥቂት ዝም ብሎ የሰው ልጅ ብቻውንማ መቼ ተመኘው ሁሉ ያገኛል ሚስተር ብራውንና ሳሊ ተስፋዬ በማቴሪያል በኩል ከፍተኛ እርዳታ ያደረጉልኝ መሆኑን ታውቃለህ ያው አንድ ቀን የተዋጣለ ስራ ሰሰራ ለሁላችሁም ሁለታችሁን ከፈልኩኝ ማለት ነው ወደ መስኮቱ እየተመለከተ የሎ በዩኒቨርሲቲ ትምርቱ ከፍተኛ ውጤት በማምጣቱ የሳይኮሎጂ ዲፓርትመንት ካስቀራቸው ሁሉ ተማሪዎች አንዱ ራማቶም ካንዳም ዝግጅትና ከባድ ጥረት በኋላ የቀድሞ ስራዎቹን ጨምሮ ስዕሎቹን ለኤግዚቢሽን አበቃቸው በያጥሮቹና የሰልክ እንጨቶች ላይ አልፎ አልፎም በየአውቶቡስ ፈረማታዎች የሰል ኤግዚቢሽን የሚል ማስተዋቂያ ከሩቅን ንብባል በማስተዋቂያው የግራ ጠርስ ወጣት ረኛ ቆጥኝ ላይ ቁጥጥ ብሎ ዋሽንግተን ሲያንቆረቁር ይታያል አፋት ከመድር ጥቂት ከፍ ብሎ በዝግታ ይባራሉ ሳር ቅጠሎችና አበቦች በቄንጥ ይወዛወዛሉ የምሽት ፀሐይን እየሸኙ ዝቅ ብሎ በአዲስ አበባ ማዘጋጃ ትርኢት እንደሚታይ ተገልጿል የሳሪው ማንነት እንግዳ ነበር ራህማቱ ከማል በትሪቱ መከፈቻለት ከተጠሩት እንግዶች መካከል ከፊሎቹ የጥሪ ወረቀታቸውን እየያዙ ወደ አዳራሹ ገቡ። በሙዚቃ መሳሪያ የተቀነባበሩ ለስላሳ ጣዕም ዜማዎች የተመልካቹን ስሜት እየወሰዱ ወደ አንድ ክልል ለማሰባሰብ ይጥራሉ። ሁሉም እንደ ፕሮግራሙ ተነግሮ ሰሎቹ በተመልካቹ ተቀኘ። ምሽት፣ ንጋት፣ ህልም፣ የጥቁር ፀሐይ፣ ድልድይ፣ ድንበር፣ መቅደላ አድዋ የተሰኙት ይገኙበታል ሰሎቹ በከፊል ረቂቃሉና ሰውርነት የሚያጠቃቸው ስለነበሩ በተመልካቹ ፊት ላይ ቀስቀዝ ያለ ስሜት ይነበባል ብዙዎቹ የቀረበላቸውን የትርኢቱን ማዳመቂያ ሙዚቃና መጠጡን እየኮመኮሙ የየራሳቸውን ጭውውት ያዙ ራማቱ የሰል ፍልስፍና በሁለት ተቃራኒ ነገሮችና ክስተቶች ማል ስላሉ ልዩ ሚስጥሮች መመርመር መጀመሩን ያሳያል ራማቱን ዘውትር የሚያሳስቡና የሚያስጨንቀው በፍቅርና በጥላቻ መሃል ምን ይኖራል? በተራራና በሜዳ መሃል ምን ይታያል? በዝምታና በጩኸት መሃል ምን ይስማል? ጨለማና ብርሃን፣ ጦርነትና ሰላም፣ ሞትና ህይወትን የሚያስተሳስራቸውና የሚነጣጥላቸው በየመሃላቸው ያለው ታላቅ ኃይል ምንድነው? ነው ያልተለመደ አመለካከትና አቀራረብ ስለነበር ባስቴት መስጫ መስገብ ላይ ያልገባኝም የሚል ይበዛል። ለማበረታታት ያህልም መልካም ነው ያሉም አሉ። ዋጋው ተወደደ የብዙዎች አስተያየት ነበር። በዚያ ሰሞን ራማቱ እኔ ሳሊ አይደለሁም ማለት ነው ሞናልችል ይሆን ታዲያ በዚህች ምድር ላይ የኔ ጣየት ይሆን
አንድ የረባ ነገር ሳልሰራ እንደተዋከብኩ እድሜን ጨረስኩኩ ያለ አምሮን በጥያቄዎች አጨቀው። እንዲሁ አንድ ኩለሌሊት ላይ ተነስቶ አስተያየት መስጫ መዝገቡን ያያገለበጠ ሲያይ ባልገባኝም አስተያየት ብዛት ተገርሞ የምኖርበት ማህበረሰብ አላውቀው ማለት ነው ብሎ ራሱን ጠየቀ። ለውቀት ጥልቀትና ለጥበብ መጥቀት ሊመኝ ቀርቶ አንዳች ነገር እንደማያውቅ ተሰማው። ያለማውቅ እንደ ትልቅ ተራራ ፈጥቶና ገጦ ታየው። ውቀትን ወቃት ብሎ ጻፈ። ወረቀቱ በብሩ ጫፍ እስኪብሳ እየተጫነው ውቀትን ወቃት ከነፋሱ ነፈስ ከደመናው ፈሰስ ከወንዞች ተፋሰስ ውቅያኖሱን አሰስ ውስጣው ጥንቅመስ በሜዳውም ገስግስ ጫካውንም አምስ ተራራውን ውጣ ከአናቱ ድረስ የሚቆፈር ቆፍር የሚታረስ ረስ የሚበቅል ዝራ የሚታፈስ ፈስ ውቀትን ቀፋት ራስን ዳስባት ውቀትን ዘላት ህይወትን ፈትሻት ውቀትን ጨብጣት ዓለምን ለውጣት ውቀትን ወቃት ማውቀን ዋኝባት ለደስታ ለፍቅር ለሁሉ ምሷናት ፍቅርን አፍቅረው ጥላቻንም ጥለው ህይወትን ውደደው ሞቱንም ቅረበው አትፍረው መርምረው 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 ድካምን ድከመው በተስፋ ጀምረው ድገመው ሰልሰው ማውቀን ወቀው በሚሻል ለውጠው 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 በጥበብ ተራቀቅ ለምን ብለህ ጠይቅ ለማን ብለህ አጥበቅ እንዴትንም ወቅ ወደውው ምጠቅ ፕላኔቱን መረቅ ኳክብቱን ጥምቅ ዕውቀትን ቀፋት ራስን ዳስባት ዕውቀትን ዘላት ህይወትን ፈትሻት ዕውቀትን ጨብጣት ዓለምን ለውጣት ዕውቀትን ወቃት ማውቀን ዋኝባት ለደስታ ለፍቅር ለሁሉም እሷናት። የጻፈውን ደጋግሞ አነበበ ያስተያየት መስጫ መዝገቡን ማገላበጥ ቀጠለ። ጋስቴቶቹ ሁሉ ሁለት ለየት ያሉ ነበሩ። አንዱ እንዴት ነበባል? ያስተሳሰብህ አድማስ የሰፋ የስዕል ጥበብህ የፋፋ ነው። ዳሩ ግን አብዛኛው ሰው አልተረዳህም። ለዘና ብለህ እንዳልሰራህ ለገንዘብ ቅድሚያ እንዳልሰጠህ ከስራዎች ተረድቻለሁ። በዚህ ውብና ድንቅ ውጥንህ ግፋበት። ታለምከውና ታቀርከው ዓለም ለመድረስ ባያሌው ብዙ ችግሮች ሊገጥሙህ ይችላሉ። ቢሆንም ሳትታክት ስራ ተመልካቹን ይዘህ ለመጓዝ ሞክር ይላል። ሌላው አስተያየት ደግሞ የስዕል ጥበብ ዕውቀት ባይኖረኝም በአጠቃላይ ስራዎችን አደንቃቸዋለሁ። የተፈጥሮን ውበት የሰው ልጅ ሀዘንና ደስታ ድክመቱና ጥንካሬውን በንጹህ ብርሽህ በከፊልም ቢሆን ለማስቀመጥ መሞከርህ ቀላል አይመስልህ። ለጊዜው የገመትከውን ያህል ተመልካች ቢታጣም ስራዎችን ፈላጊ ቢያጡ ብዙ አይሰማህ። ማን ያውቃል ከብዙ ጥረት በኋላ አንድ ቀን እልፍ አላፍ ተመልካችና አድናቂ ተፈራ ይሆናል ይላል። ራማቶ አላወቀም እንጂ ሁለቱም አስተያየቶች ከውድ ጓደኛው ዘወትር የሱን መልካምና እድገት ከመመኘለት ከኬሎ በተለያዩ የእጅ ጽሑፎች ባስተያየት መዝገብ ላይ እየሰፈሩ ነበሩ። ስራዎችን ተመልክቻለሁ። የጀማሪ ሰው ስራ በመሆናቸው ብዙም ቅርብ አይለኝም ቀለም እንጂ ስዕል አላየውም። ስዕል ማንም መንገደኛ ዘወር ብሎ የሚጋባበት ዓለም አይደለም። ብዙ ትምህርት የሚጠይቅ መጻፍት ማገላበጥ የሚሻ ነው። ቢሆንም ሙከራ አይከፋም ይላል ሌላኛው አስተያየት ሙንጭርጭር ባለ ጽሑፍ የተጻፈ።